ሰላም ጤና ይስጥልኝ ክብራትና ክብራን የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ገጽ ሁሉ ሰላም ፍት ብዝት ይላችሁ ዘንድ ልባዊ ምኞቴ ነው። ዛሬ እጅግ በጣም እናንተን ሊያስተምር የሚችል አሪፍ ቱቶሪያል ይዤላችሁ መጥቻለሁ። ይጠቅማችኋል። የትም እንዳትሄዱ ከኔ ጋር ቆዩ። ይህንን ቪዲዮ ደግሞ ላይክ በማድረግ ጀምሮ ለቻናላችን አዲስ የሆናችሁም ይህንን ቻናላችን ካሲም ቲዩብ የሚለውን ቻናል ሰብስክራይብ አድርጉ። አሁን ወደ ጠቃሚ ቪዲዮ ወስዳችኋለሁ። ከኔ ጋር ሁኑ። ካይን ማስተር የተባለው አፕሊኬሽን ላይ ዋተር ማርክ አለው እንደምናውቀው። ይህንን ዋተር ማርክ ወይንም ሎጎ እንዴት አድርገን ማጥፋት እንችላለን የሚለውን አጠር አድርጌ በግልጽ ሁኔታ ነው የማሳያችሁ። ካይን ማስተር አፕሊኬሽን በተለይም ዩቲዩበሮች ሁላችሁም ብትጠቀሙት እመክራለሁ። በጣም ቆንጆ አፕሊኬሽን ነው። ቪዲዮ ኤዲት ማድረግ የሚፈልግ ሰው ሁሉ ቢጠቀመው እጅግ በጣም መልካም ነው። አሁን ያለ ምንም ዋተር ማርክ ያለ ምንም ምልክት በካይን ማስተር እንዴት አድርገን ቪዲዮዎችን ኤዲት ማድረግ እንችላለን የሚለው ነው የማሳያችሁ። እሺ ጓደኞች፣ በርካታ የምንጠቀም ሰዎች በመጀመሪያ ጉግል ክሮም ይህንን አፕሊኬሽን እንከፍታለን። ይህን ከከፈትን በኋላ ሁሌም የምናገረው ነገር ሁሌም መረሳት የሌለበት ጉግል ክሮም ላይ ስንገባ ከላይ ከቀኝ በኩል ጫፍ ላይ 3 ነጥብጣቧን ክሊክ እናደርግና ታች ላይ ዴስክቶፕ ሳይት የሚለውን አንድ ጊዜ ክሊክ እናደርገዋለን። ስልካችንን ወደ ዴስክቶፕ ሳይት ቀይረን በቀላሉ በስልካችን እንደ ኮምፒውተር መጠቀም እንችላለን ማለት ነው። ከዚያም እዚህ ሰርች ኢንጂኑ ላይ ኤሲ ማርኬት ዳውንሎድ ብለን እንጽፋለን። ከዚያም ሰርች እናደርጋለን። እሺ ጓደኞቼ፣ ያው ቀረብ አድርጌ ሳሳያችሁ የመጀመሪያውን እሱን ክሊክ እናደርጋለን። የመጀመሪያው እሺ ጓደኞቼ፣ እንደምታዩት እዚህ ጋር ስንደርስ በቀላሉ ኤሲ ማርኬት ሊንክ 1 የሚለውን የመጀመሪያውን ክሊክ እናደርጋለን። እሺ ጓደኞቼ፣ እንደምታዩት አሁን ዳውንሎድ ማድረግ ትፈልጋለሁ እያለ ነው። ዳውንሎድ አዘዋለሁ። እሺ አሁን ዳውንሎዱን ጨርሷል። ከዚያም ኦፕን እንለዋለን። እሺ ጓደኞቼ፣ አሁን ኢንስታል አድርግ ይለኛል። ኢንስታል ብዬ አዘዋለሁ። እሺ ጓደኞቼ፣ እንደምታዩት ኢንስታል ሆኗል። በትክክል ኢንስቶል ሆኗል። ኤሲ ማርኬት የተባለው አፕሊኬሽን እዚህ ጋር እንደምታዩት ኢንስቶል ሆኖልናል። እሱን እንከፍተዋለን። እሺ ጓደኞቼ፣ አሁን እንደምታዩት ተከፍቷል። እዚህ ጋር ሰርች ኢንጂኑ ላይ ካይን ማስተር ብለን ስንጽፍ ያው ታች ላይ ካይን ማስተር ቪዲዮ ኤዲተር ይላል። እሱን አንድ ጊዜ ክሊክ እናደርገዋለን። እሺ ጓደኞቼ፣ እንደምታዩት ካይን ማስተር ቪዲዮ ኤዲተር ተከፍቶልናል። አፕሊኬሽኑ ተከፍቷል። ዊ ዊል ጎ አሁን እንሄዳለን ወደ ዋናው ስራችን ነው የምንሄደው። አሁን ትኩረት አድርጉ፣ ከኔ ጋር ቆዩ። ይህንን ቪዲዮ ላይክ ያላደረጋችሁ የቻናላችን ቤተሰቦች ላይክ አድርጉ። እንዲሁም ቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ ሁኑ። አሁን እዚህ ጋር እንደምታዩት የቁጥር ቨርዥን ነው። እሱን አንድ ጊዜ ክሊክ እናደርገዋለን። ክሊክ ስናደርገው ዝርዝር እዚህ ጋር ይመጣልናል። እኛ የምንመርጠው ታች ላይ 4.7.7 አንዳንድ 9.11 ጂፒ የሚለውን እሱን አንድ ጊዜ ክሊክ እናደርገዋለን። በቀላሉ ከቨርዥኑ ፊት ለፊት ኢንስቶል ይላል። እሱን ክሊክ እናደርግና ኢንስታል እናዛለን። ያው እንደምታዩት ጓደኞቼ አሁን በቀላሉ አፕሊኬሽኑ ዳውንሎድ ሆኖልናል ማለት ነው። አሁን እንክፈተውና እንሞክረው። እሺ ጓደኞቼ፣ አሁን እንደምታዩት አፕሊኬሽናችንን ከፍተነዋል። ስለዚህ አሁን መካከል ላይ የፕላስ ምልክት የመደመር ምልክቱን ክሊክ እናደርጋለን አንድ ጊዜ። እሺ 16.9 የሚለውን ሳይዝ እንመርጣለን። እሺ ጓደኞቼ፣ አሁን ወደ ስራችን እንሄዳለን። እሺ ጓደኞቼ፣ እንደምታዩት ካይን ማስተር አፕሊኬሽን ዋተር ማርክ የሌለበት ተከፍቶልናል። አሁን እንሞክረዋለን። እሺ ወደ ሚዲያ እንሄዳለን። ከዚያም ቪዲዮ እንመርጣለን። ክሊክ አደረኩኝ። እሺ ያው ዋው ጓደኞቼ፣ እንደምታዩት ከዚህ ላይ ምንም አይነት ዋተር ማርክ የለበትም ማለት ነው። የምንሰራቸውን ቪዲዮዎች በቀላሉ እዚህ ጋር ኤዲት አድርገን አቀነባብረን ዩቲዩብም ላይ ይሁን የትም ላይ ፖስት ብናደርግ የካይን ማስተር ዋተር ማርክ አይኖርብንም ማለት ነው። ቪዲዮውን ከወደዳችሁት ላይክ አድርጉት። ሌሎችን ያስተምራል ብላችሁ ተስብኩን ሼር ግጩት።
ለቻናላችን አዲስ ሲሆናችሁም ቻናላችን ሰብስክራይብ በማድረግ ቤተሰብ ሁኑ። ቻው